ሰላም ጤና ይስጥልን እንደምን ቆያችሁ እየተወደዳችሁ ያነነ ዲስ ቤተሰቦች የቀኑ የመረጃ ፍላጎታችሁ የሆኑ ዘንድ ተመርጠው ተሰናዱላችሁ ነዳ ዲስ ረስ ጉዳይች ዘንቀርባናል በዛሬው ዕለት በረከታ የድል መረጃዎች ተሰምቷል ወደ ደሴ የመድፈስ ይተኩሱ የነበሩት አስተኳሾች ከነመድፋቸው በድሮን ስለመጋየታቸው የመከላከያ ልብስ ለብሰው ሰርጎ የገቡት የጁንታው ታጣቂዎች ስለመደምሰሳቸው እንዲሁም ባንዲ ግዜ በበረካታ መኪና የተጫነ የጁንታው ኃይለ ስለተረፈረፈበት ጥቃትም መሰማት ያለባቸው መረጃዎች እጃችን ደርሷል ከዚህ አለፈስነል ጌታቸው ረዳ ዛሬም ለኮምቦልቻና ደሴ ህዝብ ከደጃቹ ደርሰናል የሚል ይዘት ያለው መልእክት አስተላልፈዋል ይሄም በዝርዝሩ የምንመለስበት መረጃ ሲሆን በሌሎች ርዕሶቻችን ያላግባብ ከልዩ ኃይሉ ተገፍቶ የነበረው ጀግናው ሹዋዚንገር ጉዳይ የተገኘውን አዲስ መረጃ ጨምሮ ሁለት የአሜሪካ ባለስልጣናት ኢትዮጵያ ከአጓ ከተባረረች ተጠያቂው ጠቅላይ ሚኒስትር አብይ ናቸው ስለማለታቸው እንዲሁም ሱዳን ከዳሴው ግድብ ድርድር መውጣቷ ስለመገለጹ ተኩስና አንገብጋቢ መረጃዎችን ይዘንላችኋል እስከ ፍጻሜው አብራችሁን ቆዩ የድል ዜና የዛሬው ልዩ ነው ወገልጤና አላሻ ኩታበር ቦርሜዳ ወራሪው አለቀም ዛሬ ለኢትዮጵያ የተለየ የድል ቀን ሆኖ ውሏል ያህንን አዲስ ዘጋቢዎች ከጦር ግንባር ሆኖ ሁሉንም የመስራች አድርሰውናል በዛሬው ዕለት ወራሪው ኃይል እጅግ ከባድ ሽንፈትን በሁሉም ግንባር ተከናንቧል ዛሬም እንዳለፉት ቀናት እንደሁም ያለፉት ቀናትን በሚያስነቁ ሁኔታ ሲረግፍ ውሏል ዛሬ ከሰዓት ጀምሮ እጅግ ደስ የሚሉ ድሎች ተመዝግቧል በተለያየ ኃይል እየሰራ ያለው ስራ እጅን በአፍ የሚያስጭን ነበር ተብሏል ከደሴ ስንጀምር ወደ ደሴ የመድፍ የተኮሱት አስቸኳሾች በድሮን መደምሰሳቸው ተሰምቷል ህዋት ደሴን እቆጣጠራለሁ በሚል እየገበረ ያለው የህዝብ ቁጥር የትግራይን እናቶች ያለ ልጅ የሚያስቀር ነው ተብሏል ጠዋት ላይ ሰርጎ የገባ የህዋት ኃይል ይስማኑን በተባለው አካባቢ ሚሊሻው ላይ ተኩስ ከፍቶ የነበረ ቢሆንም ተጠራርጎ እስከሚደመሰስ ግን ብዙ ጊዜ አልወሰደበትም ተብሏል የተቀረው ኃይል ደግሞ ወደ አላንሻ መሸሹን የተሰማው ወደ ደሴ አምስት ጊዜ መድፍ የተኮሱት አስቸኳሾች በድሮን በተወሰደባቸው እርምጃ ከነ መድፋቸው የሳትራት መሆናቸው የተነገረ ሲሆን ህዋት አሁንም ቢሆን ደሴን እቆጣጠራለሁ በሚል ከፍተኛ ቁጥር ያለው ህዝብ እየማገደ መሆኑን ለማወቅ ተችሏል በዚህ ከቀጠለ ትግራይን ያለወጣት የትግራይ እናቶችን ያለ ጧሪ ቀባሪ የሚያስቀራቸው ይሆናልም ተብሏል ወራሪው ኃይል ትላንት ምሽት የደሴን ህዝብ ለማሸበር አምስት ጊዜ መድፍ የተኮሰ ሲሆን እነዚህ የመድፍ አረሮችን ሰኞ ገበያ መስጂድ ጀርባ አይጠየፍ ትምህርት ቤት ጎንና አንድ ራቅ ብሎ እንዲሁም አይጠየፍ ቤተ መንግስትና አጠገብ ላይ መውደቃቸው ተሰምቷል ይሁንና የተተኮሰው መድፍ አንዱ ኢላማውን ያልመታ ከመሆኑም በላይ የደሴን ህዝብ እንዲያሸብር ታስቦ የተተኮሰ ቢሆንም በተቃራኒው ህዝቡን አጠንክሮታል ሲል ምንጮች ገልጿል አየር ኃይል በድሮን በወሰደው እርምጃ ታዲያ የመድፍ አስተኳሾቹ ከነ መድፋቸው ተደምስሰው አስክሬናቸው በእሳት ተጠባብሰው ሜዳ ላይ ቀርተዋል ተብሏል ወራሩ ታዲያ በዛሬው ዕለት ቁጥራቸው ከ20 እስከ 30 የሚደርሱ ታጣቂዎች ወደ ደሴ አስረጎ በማስገባት ሂዝማኑ በተባለ ቦታ ሚሊሻዎች ላይ ተኩስ የከፈተ ቢሆንም የኢትዮጵያ ኃይሎች ግን በአፋጣኝ ወደ ቦታው ለመድረስ ይህን ኃይል ከጥቅም ውጭ ያደረጉ ሲሆን የተረፈውን ጥቂት ኃይል ወደ አላንሻ መሸሹን ለማወቅ ተችሏል በተያዘ መረጃ በደሴ አቅራቢያ በቦሩ ሜዳ ወራሪው ኃይል ሰርቷቸው የነበሩ 3 ምሽጎች በኢትዮጵያ ኃይሎች መሰበራቸው ተሰምቷል ጠላት ይጠቀሙባቸው የነበሩ ቁጥራቸው በርከት ያሉ መሳሪያዎችን ለወገን ኃይል ገቢ ሆኗል ከነዚህ መሃል ድሽቃ ስናይፐርና ብሬን መትረየሶች ይገኙበታል ተብሏል ጠላት እንደ ህልበት በላይ በላይ ተደራርቦ እየመጣ ቢሆንም የወገን ጦር ግን እንዳመጣጡ እየደመሰሰ ማዳበሪያ እያደረገ ይገኛል ተብሏል በሌላኛው መረጃ ወራሪ ኃይሉን ጭኖ ከአላንሻ ወደ ኩታበር ሲሄድ የነበረ በርካታ መኪና በአየር ኃይል ጥቃት ደርሶበት ሙሉ ለሙሉ ጸጥ ብሏል ለወሬ ነገርም አልተረፈም ይህን ተከትሎ ወራሪው ኃይል በመኪና መሄዱን በመፍራት በእግር ጉዞን ሲያደርግ ነበረ ይሁን እንጂ አየር ኃይል እግረኛውንም እያሳደደ ሲለቅመው ውሏል መነሻውን ከጋጊሶ ይማኑ አድርጎ ወደ ኩታበር ሲከታተል የነበረው የህወሓት እግረኛ ታጣቂ ሙሉ ለሙሉ በአየር ኃይሉ ተደምስሷል በኩታበር አካባቢ ወራሪው ሰርጎ ገቦች የመከላከያ ልብስ በመልበስ 20 ሆኖ ጥቃት ሊያደርሱ ሲሉ እጅ ከፍንጅ ተይዞ እርምጃ ተወስዶባቸዋል በተለይም የመከላከያ ልብስ ለብሶ በመግባት እርምጃ ለመውሰድ የሚሞክሩትን ፊታቸውን ብቻ በማየት ፋኖና ልዩ ኃይል እንደሚለዩቸው ዘጋቢዎቻችን ያደረሱን መረጃ ያመለክታል እነዚህ ተመሳስለው የገቡት የህዋት ታጣቂዎች አንድም ጉዳት ሳይደርሱ ተይዘው እርምጃ ተወስዶባቸዋል ዛሬው ጌ ተደረገባቸው አካባቢዎች በሙሉ በወራሪው ኃይል አስክሬን ተጠላቅልቀዋል በዛሬው ዕለት አንድ ምርኮኛ ኃይል ተያዘ ሲሆን ሁሉም ላይ እርምጃ ተወስዷል አምባሰል ላይ ከባድ መሳሪያ ተክለው ደሴና ኮምቦልቻ ላይ ሲተኩሱ የነበሩ ኃይሎች እዛው ተራራው ብብ ስር በአየር ኃይል ጥቃት ጸጥ ብሏል አምባሰል ተራራ ላይ የተጠመዱት ከባድ መሳሪያዎች በሙሉ በአየር ኃይል ድብደባ ከጥቅም ውጭ ሆኗል አሁን ወደ ደሴ የሚተኮስ ከባድ መሳሪያ የለም
አሁን አላን ሻኩታበር ይማኑ ጋዲሶ ቦርስላሴ ከወራሪው ኃይል ነጻ ሆኗል። መንገዱ ሁሉ በወራሪው ኃይል አስክሬን ተሞልቷል። የተማረከ የለም ሁሉም ተደምሰሷል። ያማራ ልዩ ኃይል ፋኖና መከላኪያ ሰራዊት በጥምረት ወራሪውን ኃይል እንደ ቅጠል ሲያረግፉት ውሏል። በሌላ በኩል ጭንቅ ውስጥ የገባው ወራሪ ኃይሉ ከጭፍራ ወደ ቦከክሳ አካባቢ ኃይል ለማንቀሳቀስ ሞክሮ ነበር። 18 መኪና ታጭቆ ሲጓዝ የነበረው ወራሪ ኃይል ለመርዶ ነገሪ ሳይስተርፍ አየር ኃይል ዶጋማ ዳርጎታል። እነዚህ 18 መኪናዎች እያንዳንዳቸው ከ100 እስከ 150 ድረስ ጭነው እንደነበረ ተነግሯል። በጭፍራ ቦከክሳ በኩል እጅ በእጅ ውጊያ እንዳልነበር ሪፖርተሮቻችን ነግረውናል። ወገልጤና አካባቢ ያለውን ወራሪ ኃይልም አየር ኃይል ልንገት ደርሶ ጨፍጭፎታል። የገበሬውን እህል ሲሰበስቡ በነበሩት ዘራፊዎች ላይም እርምጃ የተወሰደባቸው ሲሆን እንደደረቀ ሰሊጥ በሰው ማሳር ግፍ ብሎ ቀርተዋል። መከላከያ ሰራዊት የአማራ ልዩ ኃይልና ፋኖ በወሎ ግንባር ያለውን ወራሪ ኃይል አከርካሪውን እየሰበረው ይገኛል። አየር ኃይል የጦርነቱን ጨዋታ ሙሉ ለሙሉ ቀይሮታል። ወራሪው ኃይል ባለፉት ቀናትና ዛሬ በወሎ ግንባር እጅግ ከባድ ውድመትና ኪሳራ ደርሶበታል። ዛሬ ደሴና ኮምቦልቻ አካባቢ ሰላም ነው። ተጨማሪ የሆነ መከላከያ ኃይልም እየገባ ነው። ደሴና ኮምቦልቻ ፍጹም ሰላም ናቸው። የደሴ ወጣት ለመከላከያ ደጀንነቱን እያሳየ ይገኛል። በዛሬው ዕለት ከፍተኛ የሆነ ድል ተመዝግቧል። ተስፋ የቆረጠው ወራሪው ኃይል የአማራ ልዩ ኃይልና የመከላከያ ልብስ እየለበሱ 5-10 የሆኑ ሰርጎ ሲገቡ ተይዟል። በሐይቅና በሌሎች አካባቢዎችም ተመሳሳይ እንቅስቃሴዎችን ቢያደርጉም ሊሳካላቸው አልቻለም። ሁሉም እየተጋለጡ እርምጃ ተወስዶባቸዋል። በቦረሰላሴ ታንክን ጨምሮ በርካታ ከባድና መካከለኛ የጦር መሳሪያዎች ከወራሪው ኃይል ተማርኳል። አዳዲስ ኃይል አሁንም እየገባ ነው። የወሎ አማራን ብሎም ኢትዮጵያን ለመታደግ ከጎጃም የተነሳው ህዝባዊ ሰራዊትና ፋኖ ወሎ ደርሶ የስምሪት ቦታውን ተረክቧል። የውጊያ ቦታውን ከኩታበር ለማራቅ ግን ከመንግስት በኩል ተጨማሪ ኃይል ያስፈልጋል ተብሏል። የአሸባሪውን አከርካሪ ሊሰብሩ ከጎጃም የተነሱ የአማራ ፖሊሶች እንዲህ እያሉ ወሎ መግባታቸው ተነግሯል። ከቀሄ አምጥቶ ከገጠመ ጠብ በለው በክላሽ ሱሪው እስኪረጥብ፣ አንበጣ መስሎ ወሎ ቢደርስም ይረግፋል እንጂ ደሴን አይረግጥም። ሲያቀብጠው መጥቶ የሚክለፈለፍ በቦሩ ሜዳ ልክፈል ብሎ ነው የበዝብዝን ግፍ የጥንቱ ንዳም። ዘራፍ አካኪ ዘራፍ አንድ ተኩሶ ሁለት የሚያረግፍ ህዋት የአብኑ ወጠጤዎች እያሉ የሚሰድባቸው የአብን አመራሮች ግንባር ድረስ ሄደው ራሱን ህዋትን እንደ ወጠጤ ፍየል አንገቱን አስደፍተው እየረፈረፉት ይገኛሉ። ወደ ተከታይ መረጃችን ስናልፍ ጌታቸው ረዳ በድጋሚ ለደሴና ኮምቦልቻ ህዝብ መልእክት አስተላልፏል። ወደ ደሴና ኮምቦልቻ እየመጣን ነው፣ ህዝቡ ከቤቱ አይውጣ፣ ወታደሩን ምጁን ይስጥ ሲል ከቀናት በፊት ማስጠንቀቂያ ሰምቶ የነበረ ጌታቸው ረዳ ዛሬም ተመሳሳይ ግዘት ያለው መልእክት በትዊተር በኩል አስተላልፏል። በዚህም በወሎ፣ በአፋር፣ በጎንደር የምትገኙ እየተበታተነ የሚገኘው የአብይ ሰራዊት አባላት ሁሉ እጃችሁን እንድትሰጡ ብሏል። የደሴና ኮምቦልቻ ነዋሪም በቤቱ እንዲቆይ ያሳሰበው ጌታቸው በእነዚህ በርከት ያለ ህዝብ በሚኖርባቸው ሁለት ከተሞች የአብይ ኃይሎች መስጊዶችንና ቤተ ክርስቲያኖችን ለውጊያ ሊጠቀሙባቸው እንዳሰቡ መረጃ ደርሶናል ብሏል። ሆኖም የእኛ ኃይሎች በከተማ ጎዳናዎች ላይ ውጊያ ላለማድረግ እየሞከሩ ይገኛሉ ሲልም ጽፏል። ወደ ቀጣይ መረጃችን ስናልፍ ስለ ሸዋዚንግር የተሰማውን አዲስ መረጃ እናገኛለን። የአማራ ክልል አዲሱ ፕሬዝዳንት ለምክትል ሳጅን ሁሴን አብዱ በቀጸል ስሙ ሸዋዚንግር ጉዳይ ምላሽ መስጠታቸው ተሰምቷል። አምና ጥቅምት 24 2013 ጦርነቱ ሲጀመር የአማራ ክልልን ጋራና ሸንተረሮች በመውጣት ታላቅ ገድል በመፈጸምና የሁሉም ሚዲያዎች መነጋገሪያ የሆነው የአማራ ልዩ ኃይል የአባይ ክፍለጦር አባል የሆነው ምክትል ሳጅን ሁሴን አብዱም በቅጽል ስሙ ሸዋዚንግር ከሚሴና ጣዬ በነበረው ጦርነት እሱ የባቲ ተወላጅ በመሆኑ መረጃ ይወጣብናል በሚል ስጋት የውሸት ድሪቶ ተደርቶበት በሴራ ትጥቅ እንዲፈታና እንዲባረር ተደርጎ እስካሁንም ድረስ ለሀገሬ መዋጋት እፈልጋለሁ እያለ የሚያስታጥቀው አቶ ባዶ እጁን ተቀምጧል ተብሏል። ሰሞኑን ይህን ጉዳይ በማህበራዊ ሚዲያ መነጋገሪያ መሆኑን ተከትሎ አዲሱ የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ከጀግናው ምክትል ሳጅን ሁሴን አብዱ ጉዳይ ጋር ተያይዞ ባጭሩ ልጁ ተገፍቶ ከስራ እንዲታገድ ተደርጎ ከሆነና አሁን ወደ ስራ የመመለስ ፍላጎት ካለው ወደ ስራ ይመለሳል ብሏል። ካልሆነ ባለበት አካባቢ የስራ ምደባ እንዲሰጠው በስልክ አቅጣጫ ሰጥቷል ተብሏል። የአሜሪካ ባለስልጣናት ኢትዮጵያ ከአጓ ከተባረረች ተጠያቂው ጠቅላይ ሚኒስትር አብይ ናቸው አሉ።
ኢትዮጵያ ከአጓ ተጠቃሚነት እንዳትሰረዝ አካሄዷን ማስተካከል አለባት ሲሉ ሁለት የአሜሪካ ምክር ቤት አባላት ማስጠንቀቃቸውን አዲስ ስታንዳርድ ዘገበዋል። ጂምስኪ የተባሉ ከፍተኛ የሴኔት አባልና ማይክ መኮል የተሰኙ የአሜሪካ ተወካዮች ምክር ቤት ከፍተኛ አባል ባወጡት መግለጫ የኢትዮጵያ መንግስት አሁን የያዘውን መስመር በመቀየር ኢትዮጵያ ከአጓ ተጠቃሚነት እንዳትሰረዝ ያደርጋል የሚል እምነት አለን ሲል አሳስቧል። ባይደን ኢትዮጵያን አጓ ከተሰኘ የንግድ ማዕቀፍ አሰጣለው ብሎ መዛታቸው የሚታወስ ሲሆን እስከ መጪው የፈረንጆቹ የዳር ወር ድረስም ውሳኔያቸውን ያሳውቃሉ ተብሎ እየተጠበቀ በሚገኝበት ወቅት ነው ሁለቱ የምክር ቤት አባላት መግለጫቸውን ያወጡት። የአሜሪካ የንግድ ተወካይ የሆኑት ካትሪካይ ባለፈው ኦገስት 25 ላይ የኢትዮጵያ ከፍተኛ ፖሊሲ አማካሪ ከሆኑት ማሞ ምህረቱ ጋር ባደረጉት የበይነመረብ ውይይት በኢትዮጵያ እየደረሱ ያሉት የሰብአዊ መብት ጥሰቶችና የሰብአዊ ቀውስ መፍትሄ ካልተበጀለት ኢትዮጵያን ከአጓ ተጠቃሚነት ሊያስወጣ እንደሚችል ጠቁመው ነበር። ኢትዮጵያም ታዲያ አሜሪካ ይህን እርምጃ ከወሰደች በበርካታ ዜጎቹ ህይወት ላይ የሚደርሰውን ጉዳት የማሳወቅ ዘመቻ እያካሄደች ቆይታለች። ለምሳሌ ፖሊሲ አማካሪው ማሞ ምህረቱ ፎሬን ፖሊሲ መጽሔት ላይ ባሰነበቡ ጽሁፋቸው የሐዋሳ ኢንዱስትሪ ፓርክ እንደ ምሳሌ አንስተዋል። በዚህ ኢንዱስትሪ ፓርክ ብቻ 95 በመቶ የሚሆኑ ሰራተኞች ሴቶች ሲሆኑ በርካቶቹም አዲስ ቤተሰብ የመሰረቱና ለመጀመሪያ ጊዜ ስራ የሚያዝድል ያገኙት በዚሁ ኢንዱስትሪ ፓርክ መሆኑን በማንሳት አሜሪካ እንዳለችው ኢትዮጵያን ከአጓ የምታስወጣ ከሆነ እነዚህ ሁሉ ሴቶች ከስራ ውጪ እንደሚሆኑ ገልጿል። ሁለት በዚህ ጉዳይ መግለጫ የሰጡት የምክር ቤት አባላት ታዲያ አጓ በኢትዮጵያ በስራ ፈጠራ በኩል ከፍተኛ አስተዋጽኦ ያበረከተ ስለመሆኑ የተስማሙ ሲሆን ለ20 ዓመታት ኢትዮጵያ ነው አሜሪካን በኢኮኖሚ ረገድ ተጠቃሚ ማድረጉንም አልካዱም። የሆነ ሆኖ በኢትዮጵያ መከላከያ፣ በኤርትራ ኃይሎች እንዲሁም በአማራ ክልል ኃይሎችና በህወሓት የተፈጸሙት የሰብአዊ መብት ጥሰቶች ክብደታቸው በከፍተኛ ሁኔታ እንደሚያሳስባቸውና እነዚህ ኃይሎች ግጭቱን እንዲያቆሙ በተደጋጋሚ ጥሪ ቢቀርብላቸውም አሻፈረኝ ብለው ውጊያው ይበልጥ ተባብሶ መቀጠሉን ጠቁመዋል። ታዲያ ተጨማሪ ጥሰቶችን እንዳይፈጸሙ ማስቆምና ኢትዮጵያን ለዚህ የንግድ ፕሮግራም ብቁ ማድረግ ኃላፊነቱ የጠቅላይ ሚኒስትር አብይ ነው ሲሉም የምክር ቤት አባላቱ በመግለጫቸው አስጠንቅቀዋል። የኢትዮጵያ መንግስት በዚህ ግዴለሽ አካሄዱ የሚቀጥልና አገሪቱ የሚሊዮኖችን መተዳደሪያ ከሚደግፈው ከዚህ ፕሮግራም ከተባረረች ኃላፊነቱ ሙሉ ለሙሉ የሚወድቀው በጠቅላይ ሚኒስትር አብይ መንግስት ላይ ነው ሲልም ጠንከር ያለ ማሳሰቢያ ሆኖ አስቀምጧል። ወደ መጨረሻው መረጃችን አለፈን። ሱዳን ከህዳሴው ግድብ ድርድር መውጣቷ ተገለጸ። ሱዳን በአፍሪካ ህብረት መታገዷን ተከትሎ በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ የድርድር ሂደት ላይ እንደማትሳተፍ ተገለጸ። በየትኞቹም የድርጊት መርሃ ግብሮቹ እንዳትሳተፍ በህብረቱ የታገደችው ካርቱም አፍሪካ ህብረት መር በሆነው የግድቡ የድርድር ሂደት እንደማትሳተፍ የህብረቱ የአልአይን አማርኛ ምንጮች አስታውቋል። አፍሪካ ህብረት የሱዳን የሽግግር ምክር ቤት ወደ ነበረበት እስኪመለስ ድረስ ካርቱም ከአባልነት ታግዳ እንደምትቆይ አስታውቋል። እገዳው በሁሉም የህብረቱ እንቅስቃሴዎች ላይ መሆኑን ያስታወሱት ምንጮቹ በህብረቱ የሚመራውን የግድቡን የድርድር ሂደት እንደሚመለከተም ነው የገለጹት። በመሆኑም ካርቱም በግድቡ የድርድር ሂደት መሳተፍ አትችልም ብሏል። ይሄ ልክ የህብረቱ ሰላምና ጸጥታ ምክር ቤት እንዳሳለፈው ውሳኔ ሁሉ የሽግግር ሂደቱን የሚመራ የነበረው የሲቪል አስተዳደር ወደ ቦታው እስከሚመለስ ድረስ የሚቀጥል ነው እንደ ምንጮቹ ገለጻ። ካርቱም በህብረቱ የሰላምና ጸጥታ ምክር ቤት ፕሮቶኮል አንቀጽ 7 መሰረት ነው ከአባልነት የታገደችው። እገዳው በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሱዳን የሲቪል መንግስት በሌተናል ጀነራል አብዱል ፈታል ብርሃን በሚመራው የሀገሪቱ ጦር ከስልጣን መወገዱን ተከትሎ የተጣለ ነው። ሀገሪቱን ከእርስ በርስ ጦርነት ለመታደግ በሚችል እርምጃው መውሰዳቸውን የገለጹት ሌተናል ጀነራል አብዱል ፈታል ብርሃን በሐምዶክ የሚመራውን የሲቪል መንግስት ጨምሮ ለሉዓላዊ ሽግግር ምክር ቤቱን እንዲሁም ሌሎች የሙያ ማህበረሰብ መበተናቸውን ማስታወቃቸው የሚታወስ ነው። የወቅቱ የህብረቱ ሊቀመንበር ዴሞክራቲክ ሪፐብሊክ ኮንጎ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በኢትዮጵያ ግብጽና ሱዳን መካከል የሚደረገው ድርድር በቶሎ ሊጀመር በሚችልባቸው ሁኔታዎች ዙሪያ ከተደራዳሪ ሀገራቱ ጋር መምከሯ ይታወሳል። ኢትዮጵያ በዲአርሲ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የተመራ ልዑክ በአዲስ አበባ ጉብኝት ባደረገበት ወቅት ወደ ድርድሩ ለመመለስ ያላትን ቁርጠኝነት መግለጿ አይዘነጋም። የተከበራችሁ ያናና ዲስ ዩቲዩብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብት።